የእግዚአብሔር ሰው ይህ ብላቴና የዛሬ 6 ወር ወር 7 ወር አካባቢ መታሰውል ከሆነ አይኑ በካንሰር በጣም ወጥቶ ነበርና ጉባኤው በጣም ያለቀሰበት ስለዚህ ብላቴና በእግዚአብሔር ፊት የጨውንበት ጊዜ ነበር በጣም የሚገርመው እግዚአብሔር ለ6 ወር አንተ የተናገርከውን ያን ያንደበትን ቃል አጽንቶ ይህን ብላቴና እንደምናየው ዛሬ ማንነቱ ተመልሶ እናያለንና ይህ ብላቴና በጣም አይኑ ወጥቶ ነበር አባት ዮንስቲ ምንድነው እግዚአብሔር ምንድነው ያደረገል እስኪ የሆነውን ንገረኝ የጌታ ስም የተባረከ ይሁን ጌታን አመስግኑልኝ ጌታን በጨብጨባ ተቀበሉልኝ እግዚአብሔር እኔ ያደረገልኝ ትልቅ ነገር ነው ትልቅ ነገር ነው ትልቅ ነገር የሚገባ ጨብጨባ አድርጉልኝ ጨብጨባ እግዚአብሔር ይሄን ልጅ ፊቱ እንደዚህ እንደምታዩት አይደለም አሁን ጥርድት ብሎ እንደዚህ እንደምታዩት አይደለም መልኩ ሁለት ቦታ እንደዚህ ተለይቶ አይኑ አብጦ ያሳክከዋል እንደዚህ ተመርምሮ ሄዶ ካንሰር ነው ተብሏል ፊቱ እንደዚህ ይሄ ፊቱ እኔም በዛ ሰዓት ከመኪና ላይ ወድቄ ጭንቅላት ላይ ካንሰር ሆኖባል ተብዬ ደም ረክቷል የሱም አይኑ ሊጠፋ ነው አሁን ጥርድት ብሎ እንደዚህ እንደምትወልኝ አይደለም ተጸለየለት ዳነ ጽድት አለ ይሄኛውን ትልቁን ልጅ ጠራ ስሙን ጠርቶ ሚኪኖ አለ ሁለቱንም ቀባ ሶስቱም ይሄኛውን እቤት ነበር ይታመማል ይሄኛውም ተጠራ አሁን ሶስቱም ነብዩ ነውልኛል ሶስቱም ልጆች ድኖ ጽድት ብሎ ይሄው ኢየሱስ ጌታ ነው ሚገርመው በጣም የሚገርመኝ ይብላቴና እዚ በሰዓቱ የነበረው ሰዎች አይታቸዋል አይኑ በጣም አብጦ ነበር ወጥቶ ነበር ወደውስና ካንሰር ነው ይሄ የቀኝ አይኑ ወጥቷል ሁለት አይነት ከለር ነው እንደተናገረው በጣም አይኑ ወጥቶ ነበርና ይህን ብላቴና በዛን ሰዓት ይዞ መጥቶ የእግዚአብሔር ሰው ለጻኑ የጸለየ እሱም ከመኪና አደጋ ወድቄ አምሮ ላይ ደም ረክቷል ተብያለሁ በሚል ለሱም ተጸለየ ከምንም በላይ የገረመኝ የጻኑ አይን በጣም ወጥቶ ነበር እንዴት ነበር አቢቲ ኢየሱስ ጌታ ነው ሃሌሉያ የእግዚአብሔር ስም ከፍ ከፍ ይበል ማንንም ማይችልውን ዶክተሮች የማይችሉትን እግዚአብሔር ይችላል ሃሌሉያ ኢየሱስ ጌታ ነው ይሄ አይን እንደምታዩት አይደለም ሐዋርያው እስራኤል ዳንሳ ነው ጸልዮ በጌታ በባሪያው ተጠቅሞ ኢየሱስ ክርስቶስ እኔን ፈውሶኛል ሃሌሉያ ኢየሱስ ጌታ ነው ሃሌሉያ እሱ ጸልዮልኝ ያው አንድ ሁሌ ነበር እናቴም አባቴም ታለቅሳለች ቤት ውስጥ ወንድሜ ሁሌ ነው ቁጭ ብዬ አይኔ ማሾ እስከዛሬ በእጅ አይኔ ነክቼ ማላቅም ኢየሱስ ጌታ ነው እሺ ጉባኤ ለጌታ ታላቅ ልልታ ይገባዋል ናዝሬቱ ኢየሱስ ይህን የሰራ የነገሥታት ንጉሥ ነውና ኢየሱስ ጌታ ነው በእውነት በሰዓቱ ብዙ ፕሮግራም ላይ የነበሩ ሰዎች እንባቸውን ይላጥዋል በእግዚአብሔር ፊት እግዚአብሔር ሰው ሐዋርያው እንንበርከክ ብሎ ስለዚህ ብላቴና እንጸልይ እንጮህ ብሎ በሰዓቱ የነበረውን ነገር ስላየው ደጋግሜ ያወራለውና አይኑ በጣም ወጥቷል በጣም ያለክስ ነበር ይሄ ብላቴና ነበር የዛን ሰዓት አንተ ነበር ሲጸልይለት እዚህ ምን ነበር የተሰማ የዛን ጊዜ ሲጸልይለት እኔ በዚህ ቦታ ተገኝቼ ነበር ወንድሜ ለብዙ ዘመናት በትምርት ቤትም ሆነ ሳናስቦ ነው እንደዚህ አይነት አይኑ አንድ አይኑ የቀኝ አይኑ ተለይቶ አይኑ ቀይ ሆነና እንደዛውም ደሞ አብጧል ደሞ ማታ ማታ አያስተኛውም ቀን ቀን አያሳክከውም ማታ ማታ ነው የሚያሳክከው በሚተኛበት ሰዓት ሊተኛ በሚዘጋጅበት ሰዓት ጌታ ፈውሶ ለዚህ ክብር አርሰናል ክብር ለጌታ ይሁን ጌታ መልካም ነው አሜን ነው እኔ እየገረመኝ ስለማቆም ማለት ነው ይሄኛው ፓርት ከዚህ ጀምሮ ያው ለ አይን ዘቦታው አይደለም ያለው እንዳለ ዞሮ ወጣ እንደዚህ ማለት ነው ዝምሮ ኮ እንደዚህ አበደ ኮ አይደለም የሚባለው እንዳለ ዞሮ እንዳለ ማለት ነው ተፈወሳል ለማለት ይከብዳል ገና በጣም ልጅ ነው እጅግ በጣም ማለት ነው ጌታ ይችላል እስቲ ይችላል በዛን ጊዜን ታስተውሳለ ጊዜው መጀመሪያ እዚህ መጣንበት አይ ተጸለየበት ጊዜው ታስተውሳለ 2010 ማለቂያ አካባቢ መስለኝ 2010 ማለቂያው ሃሌሉያ ማን በልጅነቱ እንደዚህ መሆኑ በጣም ሲያሳ እንደዚህ ነበር
በሰዓቱ በጣም አልቅሽ ያላስተውሳለውና እኔ ዛሬም ደሞ እንደዚህ ሲሆን አንደስ ብሎኛል። እስቲ አሜን እስቲ አሜን። ሐኪም ቤት እንግዲህ ሄዳችሁ ማን ነው እኔ ምን ካንሰር ነው ብሎ ሐኪሞች ነዛሉ? አዎ ካንሰር ነው ብሏል። የሱም ካንሰር ነው የኔም ወደ ካንሰርነት ተቀይሯል። ወረቀቱ ሁሉ ተጽፎልኝ ነበር። ወረቀቱ ጠፍቶብኝ ነው እንጂ ወረቀቱ ተጽፎልኝ እሱ በሰዓቱ እንደዚህ አያስብም። አንተም ዛሬ እንደምታስበው በሰዓቱ አታስብም። አላስብም። እንዴት ይዤው እንደመጣው ራሱ ራሴ አላቀውም። አሁን እንደዚህ ሆኝ ቆሜ እንደምናገረው ራሱ እኔም ራሴ ጤነኛ አይደለሁም። እሱን ይዤ መጣው እንጂ ጌታ መልካም ነው። አሁን በሁለቱም ማና እሱ መነሻ ነው የሚያቀው ተጠይቆ ማና ነበረ። አሁን ግን ወደ ጭንቅላት ተቀየረ። ጭንቅላት ካንሰር ተቀየረ። ደሞ የዚህ ልጅ ተነገረ በቃ በሰዓቱ ማስለ ወደ የነበራችሁ ሰዎች አላችሁ ታስታውሳላችሁ። ማን ነው የሚያስታውሰው? ዞሮ እኮ እንዳለ ማለት ነው። አንድ ሰው አይመስልም። እግዚአብሔር ግን ያው ከአባቱም ያንን የጭንቅላት ካንሰር ከልጁም ጽድት እኔ ምን በካንሰር ተይዘው ያሉ ሰዎች አሉና ለነዚያ ሰዎች አንተ የምትለው ጉዳይ ካለ እስቲ ኢየሱስ ብቻ ነው ፈዋሽ። ሐኪም ምንም አይደለም። መታመማችሁ ነው እንጂ የሚነግራችሁ መፈወሳችሁን አይነግርም። ኢየሱስ ጋር ነው ትፈወሳላችሁ። ኢየሱስ ጌታ ነው። የእግዚአብሔር ሰው ያለው በተለያየ ቦታ ላይ በተለያየ ሁኔታ ታመው እንደዚህ መድኃኒት ያጡ ሰዎች አሉና ለነሱ የምትናገረው ነገር ካለ ምንድነው? እዚ ሐዋሳ ላይ አዲስ አበባ ላይ የትኛው ከተማ ላይ አለ የትኛው ዓለም አቀፍ የሆነ ጂሰስ ዋንደርፉል የሆነ ቸርች አለ ኑ እዚ ትፈወሳላችሁ። ስለወንድም እንዲህ መሆን ደስተኛ ነህ? አሁን እንደዚህ ሲሆን ነው እንጂ በፊት ደስተኛ አይደለም። ለምን ታሞ በማይበት ሰዓት ሰው የሚጠይቀኛል እኔ መመልሰው ነገር ነው ማጣው። ስለወንድም የምናገር በጣም ይከብደኛል። አሁን አይታችሁት እዚህ ጋር ቆሞ እንደሚመሰክረው አይደለም። ያኔ በታይቱ አንድ አይኑ ወደዚህ ዞሮ ኤኛው ፓርት ላይ ይቶት ኤኛው ፓርት ላይ ይቶት ፊቱን ኤኛው ቀዮነ። ይሄ ደሞ በደም የተቋጠረ ይመስላል። ቀዮናል በጣም ኤኛው። ከዛ በኋላ ምንድነው እንላለን እኔና አባቴ። ከዛ ስናዝ ካንሰር ተባለ። እዚህ መጥቶ ደሞ መፈወሱን ሳቅ እኔ በጣም ነው ደስ ያለኝ። እንግዲህ እኔ ምሎን አላቅም። ጌታ ይባረክ። ክብር ለጌታ ይፉን። ሃሌሉያ ተባረካችኋል። እዚ ይሄ ጀግናው ደም ምንም አይናገር። አንተ ስለ ወንድም ምን ይስማል? ምርጥ ዘር እኮ ነው እነዚህ ሰዎች። እሺ ምርጥ በሉሴን ሶስቱም በሰዓቱ ማለት ነው የነበሩ ያለ ሁሉ ጌታ ስማቸውን ተናግረው እንደሚያገለግሉ ነው። ያው አንድ ሰው በዛ ጻጋው መጥቷል። ምን ተሰማል አንተ? እኔ ደስታ ሁሉ የዛን ጊዜ እኔ አሁን ምታዩት አይደለም ተበላሽቶ ነበር አይኑ። አሁን በጣም ነው ደስ ያለኝ። ከልቤ በላይ ነው ደስ ያለኝ። ድንቅ ነው። ያው አባታችን እንግዲህ ያለ እናንተ ያሻሽላችኋል። አንተን ተባርካል ጌታ እግዚአብሔር። እንደዚህ እንኳን ጸድተ ልጆች ሰጡ ክፉ አገኘ በጭታ አገኘ። አሁን ሁሉ ሲፋ እድሜ ሁሉ የበረከት ይሁን። አሜን። እንኳን ተፈውሰ ቀራ። አሜን። እኔ እምለው ህክምና እሱ እንዳለም ተናግሯል። ይሄ የሚወራ ወሬ ይሄ አሰተኛ ወሬ አይደለም። ትክክለኛ መታችሁ ማየት ነው መጀመሪያ። ካያችሁ በኋላ ነው ማመን የምችሉት። እኛንም አይታችሁ እመኑን። ተፈውሰናል ድነናል። ቆመን እየመሰከርን ነው ድነናል። እንደሚወራው አይደለም። ስምም ማጥቆር አይደለም። መታችሁ ተፈወሱ። መታችሁ ኑና እዩ። ጣላት አርሪበል። ጣላት አይኑ ይጥፋ። ጣላት አርሪበል። እዩ ልጆችም ድነዋል። እኔም ድኛለሁ። ጣላት ይቃጠል። ኢየሱስ ጌታ ነው። ደስተኛው ነው ሰው አለ ለጌታ ታላቅ ልልታ። ሃሌሉያ። እኔ እየሰራ ያለው የእግዚአብሔር መንፈስ በዚህ ቦታ አለ። አሜን። የተኛው ችግር ይሁን እስቲ አነከፍ አርብጆቻችሁ እኔ ቃል አውጣላችሁ። ተስፋ ቆርጣችሁ በማይሆን በማይመስል ነገር ላይ ይሄ ጉዳይ እውነትን ሊሆን ይችላል ወይስ ከመትሩ ድረስ አስደናቂ የእግዚአብሔር ክብር ያገኛችሁ። አሜን። ነገሮቻችሁ ሁሉ ያማረ ይሁን። የተኛው ስኳር፣ የተኛው ካንሰር፣ የተኛው ኤችአይቪ፣ የተኛው መታቁ ማታቁ ከሐኪም ቤት የሰማችሁ ያልሰማችሁ የተኛው በሽታ ከእናንተ ላይ ይነቀል። አሜን። አሜን አትሉማ? አሜን። የተኛው በሽታ ከእናንተ ላይ ይነቀል። አሜን። የእግዚአብሔር ሰው ካሌብ አንድ ቆም ልስቲ ማይክ እስቲ እና መስኪ እስቲ። ሃሌሉያ። ስለ ልጅ የሚያቀ ያንተ ልጅ ቆይ ስንት ነበር አመቱ በዛ ጊዜ? 9 አመቱ ነው።
زتاني متونو زتاني متونو ستامم زاري اندامت كود سدستورونوال اندنزي بقى اندزي لجنو كانسر تبلو تقران بس انا بركو زي اس علي ريفرال لي ودا هامنام كان استنيوت كذا ودا اديس ابا تصافه دبو افريكا تيدالي تبيي نبر كزي سي اني جن يزان كان زي تشيرش متشي اديس ابا كميدي بفيت زو دبدابي تصفولين دبدابي يوت ايال زنبيي متشي نبر زي لك دبدابي وتو انا اوطا تبيي وتو براسي مكينا يجي ما تا ودي امسات اديس تقران بس اغباو مكنيو توزدو جربا علي كاطنت كذا كانسر نو تبالكت كذا بقى اندزي لج نو 9 عامتو نبر اون بتام ياسلكسني يلجونا يني تمساساي سلوني نو بتام مالت كذا لجو لك اديس ابا علي قويچ بي نبي تشارچ ييركو نبر اذا تقنام بس استنيچي كذا لك مابرات هاي ليغا ዲሰሮን ደርፉል መጣው በቃ ሳላገኝ አንተን ሲቀር ቅር ብሎኝ ወደ ውጪ እየወጣው ነበር በር ላይ መንገድ ሊቀግስል ስላላገኘው ቅር ብሎኛል ምንድነው ብዬ ወደ ኋላ ሳየው ማቀው ሰው ነው በቃ ወደ ውጪ ሲወጣ አንተ መኪና ላይ ለመግባት ቆመሃል ወጥተህ ቆይታል ደስ ብሎኝ እግዚአብሔር ነው ያቆመው ብዬ ቃል አውጣ ብዬ ፎቶ ላይ ጸለክ ልክ ጥቁር አንበሳ ሲሄድ ልጁ ተፈወሰ ዋው! ይችላል። እስቲ አሜን። በሚለ በፎቶ ላይ ልጅ እኮ ያለው ተው ደሞ እየገረመ ሊንገራችሁ የሱ ልጅ መልኩ እንዴት እንደሚያምር ትግር ከዛ በኋላ ደሞ ሁለቱን አይደለም ደም ተሰጥቶ ነበር ጥቁር አንበሳ ላይ ሁለት ጊዜ ከዛ ልክ ጥቁር አንበሳ ተፋውሶ ይዤ መጣ በቃ ሶደ ሶስት ቦታ ውጪ ኢንተርናሽናል ደም የሚሰራበት ቦታው ሲጂ አሰራው ካንሰር የለም ተባለው ወደ ቤት ካመጣው በኋላ ሁለት እግሩ አበጠ ይሄ ጣላት አሰራር ነው ብዬ በቃ ምንም ሊያደርግ አይችልም ብዬ ወደዚህ ደሞ ቸርች ይዤ መጣው ከመጣው በኋላ እዚህ መድረክ ላይ ቃል አውጥተ እግሩ ላይ ዘይት ጸለየ በሶስተኛው ቀን እንዳለ ያበጠው እንዳለ አንድ ሳይቀር ጣፋ ግን በሰዓቱ ትምዱን አስተዋውሳል የገረመ ለንገራቸው ሁለት እግሩን ለማስቆረጥ ነው ሁለቱም እግር ሚሰጁ እንደዚህ ነበር ሁለት እግሩን ለማስቆረጥ የመጣ አዎ ማለት መስን መነሻው ማለት ነው አሁን በሽታው የለም ድኖ ቀረ የለም አሁን እስቲ አሜን ላራጆና ተከማ ማሳጅ ይችላል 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 ለሰው የማይቻል እግዚአብሔር አንተ ከዛ በኋላ በርካታ ሰዎች እንግዲህ በካንሰር እግር ይቆረጣ ጡት ይቆረጣ ሰው ይሞታል ለነዚህ ሰዎች ደማን ተምትረጉት ለካለስ በጣም በኔ አይቶ ብዙ ሰው እኔ ምስክርነት እዚህ ሲሰጥ ቆማሌ ከሀገር ማይራም ከተለያየ ከአዲስ አበባ ይሄ ልጅ እንደዚህ ታመው እነተ ነው ብሎ ሲጠይቁ ለሁሉም አስረድቻለሁ ሚያቆኝ ሰዎች ደውለው ሲጠይቁ ይሄንን በሽታ አክም ያቃል መፈወስ አይችልም ግን በሽታውን የሚያድነው እግዚአብሔር ብቻ እንደሆነ ማንኛውም ሰው መጥቶ እዚህ እግዚአብሔር ስራ ለማየት መጥቶ ቢገላገል መልካም ቢይ ነው ማስበው ለህዝቡም ቢሆን ተባረካል ሃሌሉያ እኔ ዛሬ በዳብዳቢያችሁ ላይ በፎቶቹ ላይ ቃል አውጣለሁ ቤታችሁ ያለ ሰው ሁሉ ይፈወሳል አሜን ታሪካችሁ ይቀየራል አሜን መርገም ሁሉ ይሰበራል አሜን ሃሌሉያ አሜን አመናትሉማ አሜን